السلام عليكم ورحمة الله وبركاته. ودنا تكبراتو يوتيوب شانل تكتاتو انديناتو دينا ناتو الحمد لله كنيغا ولو سلام ولو ملكا بايا الله تشبت علم دارتا سلاماتو بزت بزت يوالي ايالكن عندما تاوت ايرفورت يسزنا عنانا اناتو دورية من تسالة لشو اللي ايرفورت اللي جعلا سيو ايرفورت كل جزينا مهدو درسو ما يساهم دبايا جاية مطاو نبر شو قوادنيا تقبلاني نو توبات مجل وي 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 انا لبيت هاتس كوناتو سبسكرايب يا رجاله بيت تقولوا انا يا اخويا فوت تقبلوني انا درسو ما استمالات انا دبي هيجي يا هنا ملك تقا منام وسجي نبر ما تاوي انا بازي اغطامي يا هلابا لبس متفلقو موني ما غني منامن نقصون لبس يمتفلقو دبي هيدو لاچوال مالك نو قطرون استمتلاچوال بواسطه يا غبا يا غباچو ማዘዝ ብቻ ነው ማለት ነው። አዛዝ ብቻ ፈቀነኝ ሐላባ ወድኑት ዱባይ ታይሊቶ ማለት ነው። ዱባይ ሄጂ የሐላባ ባህል ልብስ አስተራክቤ መጣውኝ ማለት ነው። የደርሶ መልስ ማለት ነው። እና ማን ይገባ ነው እና አረ ልትቀበኝ አይደለም እንደመጣሽ እቺ ያው ጓደኛ አይነት ያው ተዋውቋት ለሌላ ጊዜ ምናልባት ያው ዩቲዩብ ላንድ አንድ ይዛ ይጀት ብቅ ይላል። አይ ላችኋለሁ። ለቤት አዲስ ከሆነ ሰብስክራይብ ያደረጋችሁ ቤተሰብ ሁኑ። ላይክ ሼር አድርጉ። አዝናናችኋለሁ። ዛሬ የሆነ የሆነ ነገር አውሮፕላን እና ብዙ ነገር እዚህ ጋር ላዝናናት ነው። በቃችን ላዝናናት በቃ ሊቀበሉኝ የመጡት ያ አየር ስላላዩ እነሱ እኛ ሁሉ እያየን ነው። ላዝናናት አየር ማታይ ወንጀል ተርቆብኝ ያቀረብን ወለ ماكينة إلا قداش لا يا ياتشو أبابا لأنه دينا بقى አሚና ኮሜዲያ ትመጣለች። አሚና ኮሜዲያ ስትመላለስ ከዱባይ ወደ ኢትዮጵያ ከኢትዮጵያ ወደ ዱባይ ስትመላለስ ጥሩ ነገር ማየት አለበት ተብሎ ይሄ እንደምታውቁት በሰባት ወር ውስጥ የተተከለ ነው። እንደለ የምታውቁ ችግር ነው ምናምን የደረሱት ማለት ነው እንዳለ ኦጎሳዮን እሺ ሚያ አቆ አቆ የደወልሽ ነው እና ላብም መጥፋያ አንተ እንደበታረፋት ትጎታን አልহামዱሊላህ ያንኪኔ ማለት ነው። ዱባይ መሮሰን ተውት ዱባይ መስጀመረው
ቆንቀ ደገን እንተር ወጥና ስቴንተር ወጥና ወጉድ አስቶር እቸት አሱ ደጋይር ምናምን ማለት ነው። ዱባይ መሄድ የሚፈልጉ ማናግሩኝ ወስድላቸዋለሁ ማለት ነው። ይኸው አሁን ባለፈው እንተ ቪዲዮ ተስበ ምቅ ቲክቶካን እና ወስጄ እየመጣው ነው ማለት ነው። ማስሰ ተሜታምች ያንክኔ ቀላሊን ይመርቴን እንተ ማለት ነው። ብቻ እቸት ደጋር ቆንቀ ደጋር ምናምን ይኩን ማለት ነው። ያው ከነጋጣሚን ከስኩላን ክነይት እና ደግሞ መቶ ተጠቀመ ነው እሱ ገፈራም ቻናል አኩን ላይክ ሼር አስይ ወለ ኦሶ ሼር አስይ ሰብስክራይብ አትን በር ደግሞ ሰብስክራይብ አስቲን ከነቾት ቤተሰብ አይከ ያን ክነ ያ ጀማ ኦኬ ሰንበታ ይሄዳለች።